በክልሉ የተለያዩ የኢንዱስትሪ ፓርኮችን ያስተዳደረ የሚገኘው የደቡብ ክልል ኢንዱስትሪ ፓርኮች ኮርፖሬሽን የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ግንባታ 98% የተጠናቀቀ በመሆኑ ባለሀብቶችን ወደ ፓርኩ የማስገባት ተግባር እያከናወነ ይገኛል። ፓርኩን ወደ ስራ በማስገባት ሂደት ውስጥ የፓርኩን የውስጥ ግብዓት ማሟላት ሂደት ውስጥ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በክልሉ ሁሉን አቀፍ ድጋፍ ለፓርኮቹ እያደረጉ ነው ብሏል። የጀርመን የትራዶ ድርጅት 4.4 ሚሊዮን ብር የሚገመቱ የከባድ ዕቃ ማንሻ ተሽከርካሪዎችን ለዲላ መካከለኛ የግብርና ኢንዱስትሪ ፓርክ በድጋፍ አስረክቧል። በድጋፍ ርክክቡ የተገኙት የጌዲዮ ዞን ዋና አስተዳዳሪ አቶ አብዮት ደምሴ የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ወደ ስራ ለማስገባት የሰለጠነ የሰው ኃይል በማፍራት ኢንቨስተሮችን ለማነቃቃት የጀርመን የትራዶ ድርጅት ድጋፍ አጋዥ መሆኑን ተናግረዋል። አርቲሲ በደንብ እንዲንቀሳቀስ የውስጥ ማቴሪያሎቹ መሟላት መቻል አለባቸው። እነዚህን ከማሟላት አንጻር እንግዲህ መንግስትም የመንግስት ያለውን ድርጅቶችም አስተዋጽኦ ማድረግ ይጠበቅባቸዋል። ስለዚህ ዲጂታይዝድ አሁን ያደረገው ድጋፍ እቃ የሚያነሱ ማሽኖች ናቸው። ይሄ ትልቅ ድጋፍ ነው። የጌዲዮ ዞን በግብርና ኢንዱስትሪው ዘርፍ በጥሬ እቃ አቅርቦትና በሰው ኃይል ሰፊ አቅም ያለ በመሆኑ ይህንን እድል አሟጦ በመጠቀም የፓርኩን የውስጥ ግብዓት ለማሟላት ይህን መሰሉ ድጋፍ ተጠናክሮ ሊቀጥል እንደሚገባ አሳስቧል። በጣም ሰፊ ፖቴንሻል አለው ዞኑ ላይ። በተለይ በፍራፍሬ ልማት ላይ፣ በማር ምርት ላይ በደንብ መስራት ይቻላል። እንዲሁም በእንስሳት ተዋጽኦ ላይ በጣም በርካታ ስራዎችን መስራት ይቻላል። በእነኚህ ዘርፎች ላይ በተለይም ደግሞ በቡና ፕሮሰሲንግ ላይ ይርጋ ጨፌ ቡና ይታወቃል። ስለዚህ እነዚህን በደንብ ሰርቶ መለወጥ፣ አካባቢ መለወጥ፣ አብሮ መለወጥ የሚቻልበት እድል አለ። ከባድ እቃ ማንሻ ተሽከርካሪዎችን ያስረከቡት የጀርመን የትራዶ ድርጅት ጂአይዜድ ተወካይ ወይዘሮ ስምረት ሴማ ነው። ተቋማቸው በኢትዮጵያ ለበርካታ ኢንዱስትሪ ፓርኮች የቴክኒክ የስልጠናና የቁሳቁስ ድጋፍ እያደረገ እንደሚገኝ ገልጸው በቀጣይም ድጋፉ ተጠናክሮ እንደሚቀጥልም አስረድተዋል። ይሄ ጅምር ነው። ሌሎች ብዙ ስራዎች የምንሰራቸው በመጠናቀቅ ላይ ያሉ አሉ። በመደገፍ ጂአይዜድ ብዙ ስራዎችን ይሰራል፣ ይቀጥላል። የደቡብ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ ናትናኤል ሚሊዮን የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ግንባታው 98% በመጠናቀቁ ስራ ለማስጀመር የግብዓት ማሟላትና የባለ ሀብቶችን የማስገባት ተግባራት እየተከናወኑ እንደሚገኙም ገልጸዋል። የጀርመን የትራዶ ድርጅት የከባድ እቃ ማንሻ ተሽከርካሪዎች ድጋፍ በማድረጉ አመስግነው በፓርኩ የሰለጠነ የሰው ኃይልን ለማፍራትና በሙሉ አቅም ትግበራ ለማስጀመር ይህን አይነቱ ድጋፍ ትልቅ ዋጋ እንዳለውም ተናግረዋል። አሁን እዚህ የምታዩት የፎርክሊፍቱ ርክክብም የዚህ አንድ አካል ነው። ተግባር ተኮር የሆነ ስልጠና የሚሰጥበት ነው። እነዚህ ሰልጣኞች እዚህ እየተሰለጠኑ እየሰሩ እንደገና ደግሞ ራሳቸውም የስራ እድል የሚያገኙበት ጭምር ነው የሚሆነው ማለት ነው። የዲላ መካከለኛ የግብርና ኢንዱስትሪ ፓርክ የግንባታ ሂደቱ እየተጠናቀቀ በመሆኑ ግብዓቶችን በማሟላት ቀሪ ተግባራት ተጠናቀው በቅርቡ ወደ ስራ ሲገባም ለበርካታ ወጣቶች የስራ እድል እንደሚፈጥርም ይጠበቃል።